اجيك بطعم من نودو يمنا كبرو يبيت كريستيانا شماري بطالة كبر النكة بلوال የእግዚአብሔርን ጸጋ ለመካፈል ከሀገር ውስጥና ከሀገር ውጭ ወደ ክራይስት አርም ኢንተርናሽናል ቤተክርስቲያን የታደማችሁ የእግዚአብሔር ቤተሰቦች እግዚአብሔር ወደሚገኝበት መንፈስ ቅዱስ ወደሚንቀሳቀስበት ስፍራ እንኳን ደህና መጣችሁ። ከዋናው አዳራሽ ውጪ በኦቨርፍሎ ውስጥ የምትገኙ የእግዚአብሔር ቤተሰቦች እናንተንም እንኳን ደህና መጣችሁ ለማለት ወዳለሁኝ። ዛሬ ማለዳ የታሰሩት ይፈታሉ። አሜን። ሞቷል ያላችሁት ጉዳይ ባለበት ሕያው ይሆናል። አሜን። የናስ ደጅ ይሰበራል። አሜን። የብረት መወርወሪያ ይቆረጣል። አሜን። እስኪ አንድ ሰው እግዚአብሔር በዚህ ስፍራ አለ ይበል። አሜን። ጠላት ያዘገየው ጉዳይ ፈጥኖ ከጠላት እጅ እንደሚወጣ ሰምቻል። አሜን። የመጨረሻው ድምጽ እንደዚህ ይላል፣ ምርኮ ይመለሳል። ምርኮ ይመለሳል። አሜን። ዛሬ ማለዳ ኃይለኛው ይታሰራል። አሜን። ቤቱ ይበዘበዛል። አሜን። እስኪ አንድ የሚያምን ሰው ጮሆ ከኔ ጋር ዛሬ የኔ ቀን ነው ይበል። አሜን። ውስጥ ሙጭም ያላችሁ ጩና ዛሬ የኔ ቀን ነው። አሜን። ክብር ለልታ ለኢየሱስ ይሁን። ሃሌሉያ። አሜን።